ይሄን ሆስፒታል አንተ እንዴ ሄምሩ ማን የሚረዱበት ሆስፒታል ነው አይባልም። እና ከዳጊ ጋር ምን ያገናኘዋል እንዴ? ወይኔ እሺ ታፕ አርጎ አትሊስት ታፕን አርግዝኛው ጋር እስኪ እኔ ፊት ላይ ዳኒ ስታሽቀብት ዳኒ ሶስትሽን ንግባ እንዴ እንቅጣ ሶስትሽን ንግባ ሶንሴ እንዴ እንታችሁ እንዴ ስታሽቀብት ያ ዳኒ ቲክቶክ ዋርኒንግ የሚሰጥ ፊት ቂጥ አፍንጫ ደግሞ ፒኪኒ ስለሚመስል ነው። ለማች ብሎ ነው ማለት ነው። ከታችም እኮ እሱን ነው የሚያደርገው። ይቅር ይበላችሁ። ምን አይነት ስድ ነው? ምን የት ሰፈር ነው ያደግከው? እነዚህ መቀጣት አለባቸው። እግዚአብሔር እንዳለ ኧረ ወዩ እንበላቸው በእናትሽ። በቃ ከዚህ በላይ ምንም ነገር አንተግሳቸው። ፊት በጣም ያሳፍራል። ዝም ብለህ ስሙን ጥራው ዳኒ። ፊት በጣም ያሳፍራል። ሌትስ ጎ በቃ ዳኒ። ፊት በጣም ያሳፍራል። ድገሞ ዳኒ ሶስት ጊዜ ሌትስ ጎ ሌትስ ጎ። ታፕታፕ እያረጋችሁት ሁም አይነሱ ታፕታፕ እያረጋል እንዲህ በከንቱ ናቸው። ማንም የለም እኛ ጋር ና በለው። ምን ይኖራል? እኛ ነው እኛ ነው የተናገር ያለው። ና በሉት። መቀጣት ነው ምን ይመጣል? አረ እኛ እንቀጣ። እንደማትቀጣ እርግጠኛ ነህ? አንድ ቅጡንና ማለት ነው ለማን ሼር እንደምናደርግ እናውቃለን። እት አንድ ሶስት ሰው አለ አንተ ጋር ዳጊ እንቀጣችኋለን። ያኔ ሮስ ግን ራስታ ቢሆን አሪፍ ነው። ፊቱ ይሄዳል ለራስታ። ከዛስ ራስታው ከቁመቱ ይብለጥ አገል እንደሚመስል አኩ ኤው ይችን ወደ ውስጥ ጋር እንደዚህ አድርገው ከዛ በኋላ የሚያሳድጉታል አይደለ? እንደዛ አድርገው ጊዜ አዛ ነው ፀጉሪ ምናምን ገብቷል ወይስ? በእግዚአብሔር ሳሙና በሞላበት ሀገር ኧረ ታጠብ በእግዚአብሔር። ያንቺ ሳሙና እኮ ነው ሻወር ውስጥ ጂንም ትኛ አድሮሴ ፀጉር ቤት ሄዶ ቤቢ ራውጣልኝ ይሏል። አይ ለአንቺ ሹገር ዳዲ ነው የሚሆንብሻል። አረ ወይኔ ጉዴ! አረ ጆሬ ስማ፣ ጆሬ ተጨመቀባት በጆ ፊት ዛሬ ተጨመቀ። ዳን የሆነ ከሆነ ሰው ጋር ተጣልታ ጆ ጠቅጠቅ እንዲህ ላይ ብለህ አረ አንድ የሆነ ወሬ ንገሩኝ እስኪ። ዳጊና አኩቻ ምናምን ታውቁታላችሁ በእርግጠኝነት። ዳጊ እንዳታወራ፣ አኩቻም እንዳታወራ። ምን መሰለህ ኬዙን ህግ ይዞታል። ለምንድን ነው የማይወራው? አኩቻ ዶስ ከእሱ ጋር ስጠጣ ታይታለች ከዚህ በፊት ከአስራ አምስት ቀን በፊት ልጅቷ እና ታዲያ ድሮ ነው ታዲያ ድሮ ነው ታዲያ አኩቻ ሪካርድ ያደርጋሉ። ዳጊ ስርዓት ያዙ። እኔ ከኔ ጋር ከእሷ ጋር ቆየ ነው የቆየ ነው ፋይለው አኩቻ አሁን አይደለም። ሁለት ሳምንት ምናምን ስማ፣ ልጅቷ ትባላለች ጋር ሪካርድ ያደርጋል። ዳጊ ሆናችሁ ነው ቆይቷል። ዳኒ ነበር ከእሷ ጋር አንተም አለበት እጅማ። አረ አይደለም የቆየ ነው የቆየ እኮ ነው እኔ አትሮንት እነሱ ከያዙ ትሩ ማጠገብ ዳኒ ሮስም ይዞ ነበር። አሳቻ ሰዓት ላይ ሁለት አይፎን እና ሻንጣ ነው ይዘው የወጣችው። ሶስት ሺህ ነው ምናምን ዶላር እኮ እንትን ያለ ሶስት ሺህ ዶላር ሁለት ስልክ ይዛ ነው የወጣችው። ኤርፖርት ሄዳ ተቀብለው ወርቅ የአንገት ወርቅ። ከዛ በኋላ ስድስት ሰዓት ነው የገቡት። ሰውየው ግን አንድ ዙር ደርሶታል እየተባለ ነው። እሺ አንተስ ምን ደርሰዋል ከአይፎኑ ሌላ? ሞርኒንግ ኦ ሞርኒንግ ገባኝ። አይ ሰውየው በእሷ ደንፉ እሱንም ለምጦታል። አንድ አርቲስት የማይጠበቅ ንግግር ጋይስ፣ ሪከርድ ያደረጋችሁ ፖስት አድርጉበት።
ወዴ ቆሰለ እስ በነዚ ጋር ምን ምስቅም ዳግ ይወርተ ናውጣ አንዲ ለሪከርድ ነው ናውጣ ዲያል ቻልኩ ወራዳ በጣም አሳፋሪ ሲሆን እንደዚህ እንደግግር ካንተ ይጠበቅ አረ ዳኒ ሮሴን ላይፍ ትንንሽ ልጆች አይውታል ምንድነው ማሰል አንተ ይጠበቅ እንደዚህ ንግግር ወራዳ እንዴ ሪከርዱ ላይ ቆያዩታል እኮ ምን ረምሰኩ ዘገት ያረጋል ፎን ይደብራል እንዴ ስማ እኛ ዝቅ ስንል ዳኒ ሮስ እኮ ወድቆ ነው ይሉኛል አይ እንዴ አመረ ልንገራችሁ አንዴ ጋይስ ዳጊ እናንተ ጋር ሰው አለ ልንገራችሁ ምን መሰላችሁ አራት ሮንሴ እኮ የኛ ላይቭ እኮ ሪከርድ የተደረገ ሊፖስት ሁሌ ነው ይቅርታ የሚያስጠይቀው ታዳለን አንተ ይፈራን ተነውኩ ዳንኤል ደሞ ተቀባጠሩ አለ ንኪት እንደምትመጡ ወሬ ዳጊ ይሄው መጣጥ ቤት ሲ ይሄው አው ላይቭ እስከ 10 ሰዓት ይቆያል ይተኛል እስከ 5:06 ሰዓት ድረስ ወጡ ያንተንቱ ፓገል መኩልኖች ባሄዱ የቀበሌ ቤት ቀበሌ ማን ነው የምትለው ፓገል አንሽሹ ነው እንደዛ የሚያስቀባጥራት እሷ ነች ይቅርታ የምትለው ለአንተ ምን ሆነ ነው ምንድነው ምን አገባ አሲዟሉ ጸብሬ ነው ስትል ጋር ድረስ አርገት ፈዳሪ ይሄና ሲዟሉ ያልኩ እኮ ነው ያለውት እንዴ ለምን ታስዘው ዳኒ ሬት ነው የምትጠቀመው ለምራት እንደዛ ነው ማረገው ስቴሪና ሆነ ያሳደ ድሩኩ እንደዛ አረግ ነበርት ሬት ነው ግባ አራቲ ደብራለች አራቲ ፖሪ ምን ፖሪ አራደል ፖድካስት አይደል እንዴ እኛ እኮ ያወራን ነው ፓውሪ እንትኑን ብትነካው ደግሞ ጊፍት ጋላሪውን ብትነካው ደግሞ ያበደ ነበር የሚሆን ያራዳ ልጅ እንደዚያ ያለ ፓውሪ ውዩ ውዩ ይደብራል እንደዚና እንደው ደግሞ ፓውሪ አኩቻናና ናና አኩቻናና አራቺኑ በጣኛ አረጋለሁ ያትሮንስ ጊፍተር ናቸው አቺኑ አታሙቂ ዱቄት 1.5 ያየሆነ ያራዳ ልጅ ያየሆነ ያራዳ ልጅ ማንንም ማልሰማም ያልኩ ታዳምጠኛለ አረ ዝርያ ምን ሆነሽ ነው በልበልና ባርኒንግ ደስተኛውንም ቲክቶክ አረፈ አረፈ ታይበሩ ዳኒ ዲዳጂ ማርያም ዱቄት አልተቀበ ምን አደርኩ ማርኒንግ ሰጠኝኩ ካገኘው ላይ ማለት ነው ካገኘው ላይ 25% ትፈልጋለህ ከዛ ካጭበረበርከው ላይ ከወርቁ ላይ ከአይፎን 16 ላይ ማለት ነው እሺ ቅጣት ልምጣቸው አንደኛ ቅጣት ጥግ ላይ ትሄዱና ማለት ነው ከካምነኝ ያረክ ጀርባችሁን ታካላችሁ ግርግዳ ላይ በትክክል ነው የምትሉት 12 በትክክል የቀነተናንተና ከካምነኝ ከከረንሰል ከካምነኝ ያላችሁ እኔ ምን አጠፋው እሺ መገናኛ አረጋው እንዴ ይሄ ጥግ ላይ ከተደረገ ይተባል ይለምናል እንዴ እኔ ምን ይደራሽ ነው ወገኔ አሚና እግዚአብሔር ይስጥልኝ በጣም ነው ደግሞ እነዚህ ልጆች ወይኔ ጉዲ አዲስ መለቀው ክሊፕ ነው እሱ አኩቻ ምን ነው ሊቢያ ሄጃለሁ የተመተው ነው አልክ ምን ሆነ ነው ተረጋጋ ሂድ ጥግ ላይ ተቀመጥ ዳጊ ወርተ መልካት ስራ ሂዱ ጀርባችሁን ከቁ ሁሉ ከሁሉ ተከቱ ቶሎ በሉ ተንበረከካቹ ያለ አቅማችን ይገባ ነው ዳኒና አትሮስ በጣም ይቅርታ አርጉልን በሉ 10 ጊዜ አንድ ነገር ልንገር እኔ ለፈጣሪ ብቻ ነው መንበረከክ አታዋክቢ ሂጂ ከጂጂ እታክጂ ከኳላይ እኔ አንድ ጀስ ቢ ተንበረከከ በዳዲ ነው የምትሄደው እኔ አይቂ አዲስ አበባ ማህልና ዳር
ምንድን ነው ድምጽ ብቻ ስለጎረነ ነው አራስቲፋኑስ ጋር ስቲፋኑስ ጋር የናንተ ሰፈር ቦስ ማስሽን እየሳበልን ነው ገለጻ አቆጫ የቤት ኪራይ በጣም ነው እንደደረሰብ አቆጫ ነው እግዚአብሔር ነው ቀደም ይሳር ጉያረ ኮመንት ያረገ ማን ነው በያለው ያቆጫ አከራይ ነው ሪስፔክት አንድ ሰው አንድ አባሽ አንድ ሰው አንድ አባ ተቀጣው አቆጫ ዳኒ ሮስት ዛሬ በጣም ተደስቷል ሙሉ ወጥቶ ነበር ቤታቸው ስጋ እየተከተፈ ነው አሁን አሁን ይለ ቀልዱ ቀልድ ነው ተነሱና ተቀጣ አኩ ተቀጣ እኔ ጊፍት ጎረት ይባዛል አኩቻ እኔ ስንከባለ ለላል ነበር ሶስተኛ ቀጣት መንከባለ ተቀጡ አልቀጣም ሞለት ይባዛል አልቀጣም ነው እኔ ለምን እኔ እኔ ካፌ አለ ነገር ይመነ ፓወር ይቲንግሽ በጣም ያለው አቁ ተቀጣራኝ ምን ያረለም ያልኩት ሰከን እየሳፍ ነው ጀመርካለ ያመር 10 ነናል 1 ይደረግ ማንም ማያድናችሁ ቤስት ኦፍ 3 ሲሉ 1 ኪሎ ያ ትዛለ ያዳጊ ያዳጊ ወርታንክ ይፈሩሽ ደሞ እንት ነው 4 ኪሎ ቤት ይፈረሰባችሁ ናችሁ እንት ኮፊያ ቤት ምናምን ያለ ኮፊያ ቤት እይ ኮፊያ ቤት ያለው ኮፊያ ነው ኩሽ ይደረግላችሁ ኮፊያ ነው ኩሽ ይደረግላችሁ አረ ይባለም ዳጊ ዳኒ አይባለም ሆነ ያወራው ነገር ዋጋ ያስከፍላል እይ ኮፊያ ነው ኩሽ ይደረግላችሁ ኮፊያ ነው ኩሽ ይደረግላችሁ አይባለም አይደለም በጣም ከዚህ በፊትም ብዙ ነገር ቢስተውራ ሰምቻለሁ ተከታተሉ አትሩስ ተከታተሉ አትሩስ ተከታተሉ ያቸው እሺ አኩ ዝም በላ ዳኒ ቆይ ዝም በል እኔ ልበላቸው በጣም ተሳፈረ ተከታተሉ ያቸው አትሩስ አልከታተሉ ያቸው ዝም በልሽ አንተ ወይ ውጣ ከኛ ጋር ትጮት እኛንም ታሰደበናል አኩቻ አትሩስ ወይ አትሩስ ቅጣት ምንድነው ቅጣት ላይ ወለ ቅጣት ዳጊ ወለ ቅጣት ሂድ 10 best of 3 ያረጋው 10 መጀመሪያ መናገር ነበር ከመጀመሪያ በፊት ሂድ ተቀጣ ማራ ዳጊ ተቀጣ ተቀጣ አበቀለሽ ዋጋ ተከፍይበታለሽ እሺ ችግር የለውም አኩቻ ማስቲስ እኮ ነው የሚያወራው እሱ አይደለም እኮ እኔ በዚህ ድሜ ግን ማስቲስ ተሰባለ በያስብ ያላቅም ነበር አኩቻይ ቻፒስቲክ ነው የምትጠቀሚ ማስቲስ አንተ ነህ እሱን የምትጠቀመው ለዛ እኮ ነው የምታውቀው አረ ተቀጣጡ አኩቻ ግፍተር እየነበረ ነው 59 ጂኒ ታይሚንግ ጂኒ ና በለው ግባ ታይሚንግ ይላሉ እንደ ደብል ላይ ሳይገፋላችሁ ታይሚንግ ይላሉ ይርተቀጡ ኮፊያችሁን አርጉት ይላችሁና ተቀጡ አንድ አይነት ውስጥ አሳዘናለሽ ይርተቀጡ ተቀጡ ያምር ያ ደፋሚ ይሮማራ እሺ አኩቻ ግን ተቀጣስ ትለይ ማለት ነው እንዴት እንደማነድድ አሳያለሁ ችግር የለው ዳቂም ተቀጣስ ትሉኝ እንደዚህ ነው ሙድም ይዘው ነኝ ኖ አሁን ይከሽፋል እንዴት ነው 10 ነው አረግላ 5 ታይምስ ተለቀ ሙስቲንግላ ፋሚሊ ንጠቀሙ ሙክታሯ ንጠቀሙ ኡሻርግበት ወማን ይገነን ሞክሮ መጀመራ ሙክታሯ ጋይስ እንደዚህ ጸጉሬን በቆረጠው የሚያምርብኝ ይመስላችሁ? ወርቅዬ ግላቡን ተጠቀመው። ውስጥ ገብተሽ 5 ታይምስ እንዴ? ውስጥ ገብተሽ ማሳጅ ቤት ነው እንዴ ያለው ይሰውዬ? ውስጥ ገብተሽ ይላል። ኦክታራ መንገር ነበረብሽ። ሩም ውስጥ ነው እንዴ? እንደዚህ ነገር አይመለከተም። ምንድን ነው ደግሞ? አሪፍ ነው አትሮንስ የባንግላዴሽ ምድ ነው መስሎኝ ነበር ዳጊ እየሳክ ነው ያማጥክ ምዝ ኢትስ ቢዩቲፉል ኢዝ ቢዩቲፉል ምን ቀተሽው ነው ሞሎ ያርገሽው ነበር ጸጉሩ ነው ይሄዳ ነው አረ ተጫወተሽ ቢን በእናት ምን ያልተከተተ እናት አልቀጣም ነው የምትሉት? ነገርን ቅጣት ምን ንቀጣም እንዴ? ነገራችሁ እኮ እንዴ? ገርባችሁን ያከካችሁ ከካምሌን በር ሁለት ጋር ተንበርካችሁ ዳኒ እና አትሩን ሳልችላችሁ ምክር ተጥላላችሁ? ሶስተኛ ቅጣት መንከባለል።
በቃኒ ሶስት እኔ አትሮንስ እኔ አልችልሽም እሺ አልችልሽም አትሮንስ አልችልሽም አትሮንስ እና ዳኒ ነው የተባልኩ ለታችንም ጋር ነው ፑሽ የተደረገው የሷ ጊፍተር ነው ያስቀጣኝ አትሮንስ አልችልሽም አረ በስመ አብ ኩጃ አራ ተፋፍራ ኩጃ ያገችም አንደሙ እንትን የእንትን መድረክ ያመስልም ግባ ወይኔ ወይኔ ፓወርዬ ደብል መጥቷል ወይኔ ፓወርዬ እንትኑ ለተረጎ የሚያረዶሩት አራት አበባ ጋይስ ፎር ኪንግ አንዳንድ አበባ ቶሎ ቶሎ አሮንሴ ቤት